ሰላም እንዴት ናችሁ? ውድና የተከበራችሁ የማክቤል ቴክ ቤተሰቦች ዛሬ በአዲስና በምርጥ ቪዲዮ መጥቻለሁ። በዛሬው ቪዲዮ ስካም የሆኑ ዌብሳይቶችን የማይከፍሉ ዌብሳይቶችን እንዴት በቀላሉ ማወቅ እንደምንችል አሳያችኋለሁ። በመጀመሪያ ክሮም ውስጥ እንገባለን። ከዛ scamadvisor.com ብለን ሰርች እናደርጋለን። scamadvisor.com ብለን ሰርች እናደርጋለን። ከዛ ይሄው እዚህ ውስጥ ገብተን የፈለግነውን ዌብሳይት ሰርች እያደረግን ስካም ነው ሌጂት ነው የሚለውን ማየት እንችላለን። እስቲ ድሮጆብ.comን ሰርች አድርጌ ላሳያችሁ። ሰርች አድርጌያለሁ። ይሄው እንደምታዩት የድሮጆብን አምጥቷል። ላው ትራስት ሬቲንግ እንዳለው ያሳያል። this site may be not safe to use እያለ ነው። ትራስት ሬቲንጉ ደግሞ ከመቶ አንድ ነው የሰጠው። ይሄው ማየት ትችላላችሁ። ወደታች ደግሞ ወርዳችሁ why does ድሮጆብ have very low trust rate ለምን ድሮጆብ ላው የሆነ ትራስት ሬት እንዳለው በዚህ ማንበብ ትችላላችሁ። ፖዚቲቭ ሃይላይቶችም አሉ፣ ኔጌቲቭ ሃይላይቶችም አሉ። እነዚህ ማንበብ ትችላላችሁ። እንደዚህ ያረጋችሁ ማወቅ ትችላላችሁ። አሁን ከመቶ አንድ ብቻ ነው የሰጠው። ስለዚህ ድሮጆብ አይከፍልም ማለት ነው። እስቲ ሌላም አሁን ሰርች አድርጌ ላሳያችሁ። ሁለተኛው አፕወርክን ታውቃላችሁ። እስቲ የአፕወርክን ምን እንደሚሉ እናያለን። ይሄው እንደምታዩት upwork.com የአፕወርክ ሪቪው ነው። ይሄው likely to be legit ነው። trust rating is high ነው። ይሄው ቀጥታ legit ነው ይላል። አፕወርክ ትረስት ሬቲንጉ ይሄው እንደምታዩት አረንጓዴ ነው የሰጠው። ከመቶ መቶ ነው የተሰጠው። ይሄው ወርታች ወርዳችሁ why does upwork have average to good trust ስኮር እንዳለው እዚህም ማየት ትችላላችሁ። የፖዚቲቭ ሃይላይቶችም አሉ፣ ኔጌቲቭ ሃይላይት አንድ ብቻ ነው ያለው። የድሮጆብ ቅድም አይታችኋል፣ በጣም ብዙ ነበር። እስቲ ሶስተኛው ዌብሳይት ደግሞ printify.com ይባላል። ሰርች አድርጌ ላሳያችሁ። ይሄው printify.com ያመጣልን ነው። ይሄው printify.com እንደምታዩት ሃይ ትረስት ሬቲንግ this site looks safe to use ነው የሚለው። እንደምታዩት ሌጂት የሆነ ዌብሳይት ነው፣ ይከፍላል ማለት ነው። ይሄው ከመቶ መቶ ነው የተሰጠው ትራስት ስኮሩ። ወደ ታች ወርዳችሁ እንደቀድሙ ፖዚቲቭ ሃይላይት እና ኔጌቲቭ ሃይላይቶችን ማየት ትችላላችሁ። ሁለተኛው ደግሞ ትራስት ፕሎት ይባላል። እስቲ እዚህ ውስጥ ገብተን የፈለግነውን ነገር ሰርች እያደረግን ማየት እንችላለን። ይሄው እዚህ ጋር እንመጣና ይሄው እዚህ ጋር መተን ሰርች እናደርጋለን። ካምፓኒ ኦር ካቴጎሪ የሚለው ጋር መተን ሰርች እናደርጋለን። እስቲ ድሮ ጆብ እንላለን። ይሄው እንደምታዩ እዚህ ጋር ድሮጆብ.com ከ5 1.7 ብቻ ነው የሰጠው። ላይ ማየት ትችላላችሁ። ባድ ነው የሚለው። ይሄው ከ5 1.7 ነው የተሰጠው። ሰዎች የጻፉትንም የሰዎችን ሬቲንግም ማየት ትችላላችሁ። ሰዎች ሬት ያደረጉትን በዚህ ማየት ትችላላችሁ። ባድ ነው የሚለው፣ አይከፍልም ማለት ነው። ሁለተኛውን ሰርች ስናደርግ ደግሞ upwork.com ብለን ሰርች እናደርጋለን። ያው አምጥቶልናል። ይሄው እንደምታዩት ቬሪፋይድ ካምፓኒ ይላል። አቨሬጅ ነው 3.4 ነው የተሰጠው። አሪፍ ነው።
ከሶስት በላይ ከሆነ ይከፍላል ማለት ነው። ይሄው እንደምታዩት 3.4 ነው። እዚህ ጋር ሰዎች የሰጡትን ማየት ትችላላችሁ። አፕወርክ እንደሚከፍል በዚህ ማየት ትችላላችሁ። የድሮ ጆብን ቅድም አይታችኋል። 1.7 ብቻ ነው። አሁን ወደ ሶስተኛው እናልፋለን። ሶስተኛው ዌብሳይት ደግሞ printify.com። ይሄው እንደምታዩት printify.com ኤክሰለንት ነው የሚለው። ይሄም ቬሪፋይድ ካምፓኒ ይላል። 4.8 ነው ከ5። ይሄው በዚህ በቀላሉ ማየት ትችላላችሁ። ፕሪንቲፋይም እንደሚከፍል በዚህ ማየት ትችላላችሁ። እዛም አሪፍ ከ100 ተሰጥቶት ነበር። እዚህ ደግሞ 4.8 ከ5 ሬት ተደርጎለታል። እንደዚህ የሚከፍሉ ዌብሳይቶችን በቀላሉ ማየት ትችላላችሁ። ጊዜያችሁን ሳታጠፉ በዚህ ቼክ እያደረጋችሁ ስራችሁን መጀመር ትችላላችሁ። አመሰግናለሁ።